ኢቢኤስ እና ኢትዮጵያን ብሮድካስቲንግ ኮርፖሬሽን ተፈረደባቸው። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ እና ኢቢኤስ ቴሌቪዥን ከ22 ሚሊዮን ብር በላይ ተቀጡ። ጣቢያዎቹ ከ22 ሚሊዮን ብር በላይ የተቀጡት የተሳሳተ ማስታወቂያ በማስተላለፋቸው ሸማቹ እንዲታለል አድርጋቸዋል ተብሎ ነው። በግማሽ ቅድመ ክፍያ ሲኖትራክ መኪና ከውጭ እናስመጣለን በሚል በሚሊዮን የሚቆጠር ገንዘብ ሰብስቦ ተሰውሯል የተባለው ዙና ትሬዲንግ ባለፈው ሐምሌ ወር ያለ አግባብ የሰበሰበውን 58 ሚሊዮን ብር ለ98 ከሳሾች እንዲመለስ መደረጉ ይታወሳል። በጉዳዩ ሁለተኛ ተከሳሽ የሆኑት ኢቢኤስ እና ኢቢሲ ደግሞ ሐሰተኛ ማስታወቂያ በማሰራጨታቸው የፌደራል ከፍተኛ ፍርድ ቤት 6ኛ ፍትህ ብሔር ችሎት ከ22 ሚሊዮን ብር በላይ እንዲከፍሉ ወስኖባቸዋል። በጊዜው በቴሌቪዥን ጣቢያዎች የተሰራጨው የዙና ትሬዲንግ ማስታወቂያ ከውጭ ያስመጣቸው መኪኖች እንዳሉት የሚናገርና መኪኖቹ ተደርድረው በምስል የሚታዩበት ነበር። ይሁንና ድርጅቱ አንድም መኪና ከውጭ አለማስገባቱ በመረጋገጡ በሐሰተኛ ማስታወቂያ ህብረተሰቡ እንዲያምነውና ዙና ትሬዲንግ ያለ አግባብ 58 ሚሊዮን ብር በላይ እንዲሰበስብ ምክንያት ሆኗል በሚል የሚዲያ ተቋማቱ ባሰራጩት ማስታወቂያ ፍርድ ቤቱ ተጠያቂ አድርጓቸዋል። እስከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችንን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ ኮሜንት ጻፉ።